ክብር ለመከላከያ ሰራዊታችን በሚል መሪ ሐሳብ የአዲስ አበባ ነዋሪዎች የሃይማኖት አባቶች የሀገር ሽማግሌዎችና ሌሎች አካላት የተገኙበት የውይይት መድረክ በአዲስ አበባ ተካሂዷል። በውይይቱ አሸባሪው ህወሓት በሀገር መከላከያ ሰራዊት እንዴት እንደተሸነፈ፣ በምን መልኩ ወደ ትንኮሳ እንደተመለሰና በቀጣይ ከህዝቡ ምን ይጠበቃል በሚሉ ጉዳዮች ዙሪያ ገለጻ ተደርጓል። መከላከያ ሰራዊቱ ግዳጁን በአግባቡ መወጣቱንና ከመቀሌ መውጣቱም ተገቢ እንደነበረም ተገልጿል። የሀገር መከላከያ ሚኒስቴር ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ እንደገለጹት ኢትዮጵያ በታሪኳ የተቃጡባትን ጥቃቶች ስትመክት የኖረችው ሁሌም ፍትሐዊ ጦርነት ስለምትገጥምና የህዝቦቿ አንድ ሆኖ የመቆም የዳበረ ባህል ስላለ ነው። ሰራዊቱ መቀሌን ለቆ የወጣው በሰራዊቱ ግዳጅ አፈጻጸም መመሪያ አቅመ ደካሞችን ጠብቅ፣ ተንከባከብ በሚለው መርህ መሰረት እንደሆነም ገልጸዋል። ፈጥሮች ሳይቀሩ አሰልፈዋል። በግብ ሲያመጣቸው አውቶማቲክ መሳሪያ በኢትዮጵያ ግብር የተሰበሰበ በአውሮፕላንም በመሬትም የሚዘንብ አውቶማቲክ መሳሪያ አለኝ፣ የትም ኪሎ ሜትር ሂዶ የሚደበድብ አለኝ ብሎ እነዚህን በሐሽሽም የሰከሩ ወይም ደግሞ አምነውም ሆነ ተገደው ከጀርባቸው በጥይት እየተመቱ እየተሰለፉ የህብረተሰባችን ክፍል እንምታው ወይ ነው ጥያቄ። የሞራል ጥያቄ ነው። ከሞራል አልፎ ደግሞ ብትመታ ህግ ነው ያስጠይቃል። የወጣንበት ምክንያት የኢትዮጵያን መከላከያ ሰራዊት ፊት ለፊት ገጥሞ እኔ እላችኋለሁ የእናንተን ሰራዊት ፊት ለፊት ገጥሞ የሚያሸንፈው አለ ብዬ አልጠረጥርም። በምክትል ከንቲባ ማዕረግ የዲሞክራሲ ግንባታ ማዕከል አስተባባሪ አቶ መለስ አለሙ በበኩላቸው የመዲናዋ ነዋሪ ከሰራዊቱ ጎን መሆኑን እያስመሰከረ ይገኛል ሲሉ ተናግረዋል። እስካሁንም ለሰራዊቱ በገንዘብ ብቻ 1.5 ቢሊዮን ብር ድጋፍ ማድረጉን ጠቅሰዋል። የከተማዋ ነዋሪ በቀጣይም ለሰራዊቱ ያለውን ድጋፍ ማጠናከርና የአካባቢውን ሰላም መጠበቅ እንዳለበት አሳስበዋል። አመራሩ የጸጥታ ኃይላችንና እናንተ በያላችሁበት አካባቢ ሰላማችንን በማረጋገጥ ኢትዮጵያን ሰላም የማድረግ እንደዚህ የሚቃጡ ጥቃቶችን ደግሞ በጋራና በአንድነት መመከት የምንችል መሆናችንን ዳግም ማረጋገጥ ያስፈልጋል። የውይይቱ ተሳታፊዎችም አስፈላጊ ከሆነ እስከ ግንባር ድረስ ሄደው ሰራዊቱን ለማገዝ ዝግጁ መሆናቸውን ገልጸዋል። ገንዘባችንን፣ እውቀታችንን፣ ህይወታችንን ለመከላከያው እንደምንሰጥ ቃል እየገባው ጀግናው መከላከያ በእኛ ይታያል፣ እኛው በመከላከያ ውስጥ እንታያለን። በአቅም አድርጌያለሁ፣ በአስተሳሰብ አድርጌያለሁ፣ ህዝብ በማስተባበር ማድረግ የሚችለውን ነገር አድርጌያለሁ። ነገ ግን ከጎኑ ለመቆም ስለፈለግኩኝ መንግስት ይህን እድል ቢያመቻችልም በአንድነት ነው የምንጓዘው። አማራ፣ ኦሮሞ፣ ጉራጌ፣ ትግሬ የሚባል የለም። ኢትዮጵያ አንድ ናት።